ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም። epidata 3.1 ላይ ዳታ ካስገባን በኋላ አንድን ኦብዘርቬሽን ወይም አንድን ሪስፖንድ የተደረገን ጥያቄ ዲሊት ማድረግ ብንፈልግ እንዴት ዲሊት ማድረግ እንደምንችል እናያለን። በመጀመሪያ አንድ ሳምፕል ዳታ አለኝ። እሱን ከፍተን እንየው ዳታውን። ቪው ዶክመንትስ ውስጥ ገብተን ቪው ዳታ የሚለውን ክሊክ በማድረግ ሬክ ፋይልን ያስመረጠኛል። እሱን ክሊክ በማድረግ ኦፕን አደርጋለሁ። ኦፕን ሳደርግ ያለኝን ዳታ ያሳየኛል ሙሉ ለሙሉ። ለምሳሌ ኦብዘርቭ ለማየት ምን ዲሊት እናደርግ የፈለገኩት የመጀመሪያው ከሆነ ይሄኛውን ለምሳሌ ከ26 እስከ 62 ኪሎ ሜትር ይላል። እናንተ የፈለጋችሁ ለምሳሌ 16ኛው ሪከርድ ሊሆን ይችላል ኦር 27ኛው ሪከርድ 34ኛው ሪከርድ የፈለጋችሁ ሪከርድ ይሆናል። ለሁሉም አፕላይ ማድረግ ትችላላችሁ። እኔ ግን የመጀመሪያውን ሪከርድ ዲሊት ለማድረግ ልሄድ። ይሄን ዳታችንን ካየን በኋላ ስህተት ያለው ዳታ ካለ ሞዲፋይ ማድረግ እንዴት እንደምንችል ኦር ዲሊት ማድረግ እንችላለን። ይሄን ክሎዝ አድርጌ ልውጣና ኢንተር ዳታ የሚለውን ክሊክ እናደርጋለን። እሱ ጋር ከዛ ሪከርድ ኦር ሬክ ፋይልን ያስመርጠኛል። 3 ሬክ ፋይሎች አሉ ለምሳሌ ያክል ከሱ ውስጥ የመጀመሪያውን መረጥኩ። የእናንተ የራሳችሁን ፕሮጀክት ኦር ኢፒዳታችሁን ትከፍታላችሁ ማለት ነው። ሰሌክት አድርግና ኦፕን ስለው ዳታ እንዳስገባ ነው ፎርም ያመጣልኝ። እዚህ ዳታ ኢንትሪ ፎርሙ ስር ከስር እንደምታዩት እዚህ ጋር ቀስቶች አሉ። የመጀመሪያው ቀስት ወደ ግራ ሆኖ ቨርቲካል ላይን ያለበት የመጀመሪያው ሪከርድ ላይ እንዲወስደኝ ነው። ይሄን ክሊክ ስናደርግ የመጀመሪያው ሪከርድ ላይ ይወስደናል። ወደ ቀኝ ሆኖ ደግሞ ቨርቲካል ላይን ያለበት የመጨረሻው ሪከርድ ላይ ይወስደናል ማለት ነው። ሌሎቹ ደግሞ ይሄንና ይሄን ወደ ግራና ወደ ቀኝ አንዳንድ ሪከርድ ሙቭ እንድናደርግ ወይም አንዳንድ ሪከርድ ወደ ኋላና ወደፊት እንድንሄድ ያደርገናል ማለት ነው። የመጀመሪያው ሪከርድ ስለሆነ ዲሊት ማድረግ የፈለኩት እኛን ክሊክ እናደርጋለን። ክሊክ ስናደርግ ዳታውን ያመጣልናል። ስህተት ሆኖ ከነበረ የጻፍነውን ነገር እዚህ ሞዲፋይ ማድረግ እንችላለን። አንድ የነበረው ለምሳሌ እንደዚህ አጥተን 2 እናደርግና ሴቭ ማድረግ እንችላለን። ይሄን ክሎዝ ስናደርገው ሴቭ ላድርገው ወይ ብሎ ይጠይቀናል። የስ ብለን ሴቭ ማድረግ እንችላለን። 3 ማድረግ ከፈለግን 3 ሌሎቹም ዳታ እንደዚህ ኢንተር እያደረግን ኤዲት ማድረግ እንችላለን። ነገር ግን ሙሉ ለሙሉ ነው ማልፈልገው ምን ከሆነ ምን እናደርጋለን? ከስር አንድ ኮከብ አለ። ይሄ አዲስ ሪከርድ ለማድረግ ነው። ከሱ ቀጥሎ ኤክስ ምልክት በቀይ አለ። እሱን ክሊክ ስናደርግ አንዴ ዲኢኤል ይላል። ይሄን ሪከርድ ዲሊት አድርግልኝ ማለት ነው። ይሄን ከታያችሁ ይሄን ሪከርድ አናላይዝ ስታደርጉ አይወጣም ማለት ነው። አናላይዝ ነው ወይም ኤክስፖርት በምታደርጉበት ሰዓት ሌላ የአናላይዝ ሶፍትዌሮች ላይ እንዳይታይ ያደርጋችሁት ማለት ነው። ይሄ ዲኢኤል ወይም ዲሊት ለማለት ነው። ደግመን ክሊክ ስናደርግ እዛው ዲሊት አላደረገውም ማለት ነው። ይሄን ማድረግ እንችላለን። ሞዲፋይ ማድረጉን ማያዋጣን ከሆነ ዲሊት የሚለውን ክሊክ እንደዚህ እንዲመጣ አድርገን ከዛ ይሄን ክሎዝ ስናደርግ ሴቭ እንድናደርገው ይጠይቀናል። የስ በማለት እንወጣለን ማለት ነው። ከዛ አሁን ለምሳሌ እዚህ ጋር ዳታ ቪው ለማድረግ በምመጣበት ሰዓት ደግሜ ቪው በማድረግበት ሰዓት ዳታው እዚህ ጋር አይጠፋም እንደምታዩት እንዳለ ነው የሚሆነው። ነገር ግን ኤክስፖርት ባደረገው ይሄን ዳታ ኤክስፖርት ሳደርገው ኤክስፖርት ያደረኩት ላይ ነው። በደንብ ልብ እንድትሉት ከ26 እስከ 62 ኪሎ ሜትር የሚለው ዲሲ ታይሙ 4 ኤጅ ግሩፑ 4 ኤጅ 2 የሚለው ነው። ስለዚህ እሱን ዳታ እዛ ይኖራል አይኖርም የሚለውን ቼክ እናድርግ። ኤክስፖርት ካደረግን ለምሳሌ ወደ ኤስፒኤስኤስ ኤክስፖርት እናድርግ። ኤስፒኤስኤስ ላይ እንሂድና ዳታችን የትኛው ነው? የኛውን የመጀመሪያው ነው። ኦፕን ይሄኛው ፓዝ ወዴት ነው ኤክስፖርት የትኛው ጋር እንዲያስቀምጥልን እንፈልጋለን። ኤክስፖርት ያደርገውን ለምሳሌ ዴስክቶፕ ላይ ላድርገው። ዴስክቶፕ ላይ ከዛ ኦፕን። እነዚህ ያው እንዴት ኤክስፖርት እንደምናደርግ የስራው ቪዲዮ አለ፣ እሱን ማየት ትችላላችሁ። ኦኬ ብለን እንወጣለን። አሁን እስኪ ዴስክቶፕ ላይ ቼክ ላድርገው። ዴስክቶፕ ላይ ስንሄድ ይሄን በኤክሴል ፋይል ኤክስፖርት አድርጎልናል። እሱን ደብል ክሊክ በማድረግ እንክፈታለን። በኤክሴል ፋይል ከፈተልን። አሁን
ይሄ ኮማንዱን የከፈተልን run እንበለው run የሚለው ታብ ላይ እንገባና all የሚለውን ክሊክ ስናደርግ run አድርጎናል እዚህ ጋር ኤክስኪዩት አድርጎታል ከዛ አዲስ ዊንዶው ይከፍታል እዚህ ጋር ስፔስ ላይ እሱን ክሊክ ስናደርግ ይከፍታል የመጀመሪያው ሪከርድ እንደምታዩት ቀደም ምንድን ነበረ ከ26 እስከ 62 ኪሎ ሜትር ነበረ አሁን ግን ከ0 እስከ 25 ከሁለተኛው ሪከርድ ጀምሮ ነው ኤክስፖርት ያደርጋልኝ ማለት ስለዚህ የመጀመሪያው ሪከርድ ዲሌት እንደሆነ ስለሚያስበው አናላይዝ የምናደርገው ፋይል ላይ አይኖርም ማለት ነው በዚህ ሁኔታ ዲሌት ማድረግ እንችላለን ሌላኛው ተመሳሳይ ነው ለምሳሌ ኢንተር ዳታ ላይ እንግባና እንክፈተው ፋይላችንን የመጀመሪያው ሪከርድ ላይ ስንሄድ ዴል የሚለው አለ ዲሌት ሆኗል ማለት ነው ይሄን ላጥፋውና ዲሊት ማድረግ አልፈልግም ብዬ አሁን ይሄን ሴቭ አድርገን ኤክስፖርት እናድርገው እስኪ በደንብ ግልጽ እንዲሆንላችሁ ይሄን ሴሌክት እናድርግና ኤክስፖርት ላድርግ ኤክስፖርት ወደ ዴስክቶፕ እንመለስና ዴስክቶፕ ላይ የሆነ ፋይል ክሬት እናድርግ እስኪ x2 እንበለው ያኛውን ኦቨርራይት እንዳያደርግብኝ ነው እንዳያጠፋብኝ ኦፕን ኦኬ አሁን ኤክስፖርት አድርጎታል እስኪ እንየው ሚኒማይዝ የቅድም ኤክስፖርት ያደረኩት ይሄኛው ነው የመጀመሪያው ሪከርድ ዲሊት አድርጎልኝ ማለት ነው አሁን ደግሞ ዲሊት አድርጌ የነበረው መልሼ ኤክስፖርት አደረኩት አሁን የኛ ex2 ብዬ ፎልደር ክሬት አድርጌ ነው እዛ ውስጥ ኤክስፖርት ያደረኩት እሱን ራን አድርገው ኤክስኪዩት አድርጓል ስለዚህ አሁን የተከፈተው ዊንዶው ይሄን ነው እንከፍተው እንደምታዩት ቀደም ከዚህ ጀምሮ ነበር ኤክስፖርት ያደርጋልኝ አሁን ደግሞ 26 እስከ 62 ኪሎ ሜትር የሚለውን ጭምር ኤክስፖርት አደረገልኝ ማለት ነው ያጠፋነው መልሰን እንደዚህ ዲሌት ማርክ ያደረግን የነበረውን መልሰን አንድ ዲሌት በማድረግ በዚህ ሁኔታ መመለስ እንችላለን እዛው ደግሞ አሁንም ኢንተር ውስጥ ገብተን እንክፈተውና ፋይል የመጀመሪያው ሪከርድ ላይ እንሄዳውንም ይሄ ዲሌት እንደዚህ ዲሌት አደረገን አንድ ዲሌት አደረገን ነገር ግን ይሄኛውን አይከንሳል ሳይሆን በጎቱ ላይ ገብተን ዲሌት ሪከርድ ይላል እሱን ክሊክ ስናደርግ እዚህ ጋር ዲሌት የሚለውን ማርክ ያደርጋል አሁን ጎቱ ላይ ሄደን ከስር እያያችሁ እዚህ ጋር ዲሌት የሚለውን ከዛ ጎቱ አንድ ዲሌት ሪከርድ ስናደርገው እዚህ ጋር ይጠፋል ማለት ነው አረዘምኩባችሁ ግን የሚጠቅማችሁን ብቻ ፓርት አይታችሁ ወደ ስራችሁ መሄድ ትችላላችሁ ከተመቻችሁ ደግሞ ሰብስክራይብ ኮሜንት ያይካላችሁ ከስራ አስቀምጡልኝ ላይክ ማርክ እንደረሱ ማለት ነው